أملاكاتشن زيابير هوي رادي إيتاتشن متامن ياتشن مسنان ياتشن أنت سلونك كف كف النار قهلن بزو زمن يتشكم كان سايكب دهم يشالكن شلقواتشن إن بمزقبه يملا تكاماتشن إن بمنفسه يابرتا كانت بمن شولو هلو يالك يتقيني سألو تاتشن إن ببروغز يتقبلك زيادة رسكن جيتا هوي تمسكن كزي بوهالا بايد درق اللي ننقوان يا درق اللي نبزو كالكم كمن ناقرم كمسكان عمبلا يسلونا نامسكن هالن لباري اوچ ماستوالن مكرن اللي تلت انتن ما وكنا بزالن سلردهن جيتا هوي سلاكسكن سلاسنانهن سلابرتهن سلاغوبسكن يليلن ماننن سلجمر كلن لباچنن سلالزبك تلانتي ماينا فكاني هيك على جبتا دينا فكان سلادرك تلانتي قفانون زاري اندنا كبر سلردهن لبني متلوت اقوامني متكير ادي سلاما يمتسات جيتا اغزابير هوي نامسقنا هلن ባሪያዎችን በመስቀል ፍቅር ለሞትላችሁ በሚል ውድም ደግሞ ስለወደድከን ታላቁ ስምህን እናከብራለን። እለት እለት በቃለ ስለምትቆጠቁተን ድምጽህን ጋርያም ስለምትታሰማን ጌታ ሆይ ዛሬም ለኛ ቃል አላለቀብህምና ክብር ምስጋና ላንተ ይሁን። በምድረ በዳ ውስጥ ያገኘን አንድ ጓደኛ በበረሃ ውስጥም ያገኘን ውድ ጥላነህና يركان به من جوي يتدلادل نبالتاچن هوي يتدبق نبه واشاچن هوي كبر مسكان لانتا يهون يمسكلهن فكر اند تغلصلن سلنيا مموتكن سلنيا مسقايتهن سلنيا واغا مكفلهن ياسبن ولغزي دغمو نفساچن بفكرتن تاغتن اندزند بفكرهم مسات موغزند بفكرهم فنطاري تكتاتل زند جيتا هوي እንጠይቃለን አቤቱ ሆይ ንጹህ ልቦና እንድትፈጥርልን ከልባችንም ደግሞ ቂምንና በቀልን ክፋትና ተንኮልን የዚህን ዓለም ምኞትና ሐሳብ ሁሉ እንድታረቅልን ወደ ኋላ የሚጎትተንም ደግሞ የዓለም ማሰሪያ የወዳጅነት ማሰሪያ ቆርጠ አንተን ለመከተል ዓለም ከኋላዬ መስቀል ከፊቴ ለማለት እንድታበቃን አቤቱ ሆይ نصلي علن يا اسرائيل القدوس تامانيو جيتا سلا رداهن سلا غسكن صغانم سلا دلادلكلن انتن كف كف نادرغالن لباچنم بفكره نفساچنن بمودده اندتنكا يانتاچنن كنيا وستاوته انتنتهن بنيا وست اندتاغنيو ابيتو هوي انلمنالن ቅዱስ አባት ሆይ ጸጋ በመንገዳችን ብርሃን ይሁን በክብር ጠል ህይወታችንን አረስርስ ካንተ እንደሚሰማ ሆነን እንድንሰማ ልባችን የተከፈተ መንገዳችንም ይቀና እንዲሆን የቀረው ዘመናችን የድሚያችንን ጥፍጣፊ ሁሉ ለክብር እንዲውል አንተ ጻድቅ አባት ሆይ አው በጽኑን ጠይቃለን የበጎ በረከት የብርሃናት የፈውስ የመጽናናት ሁሉ ምንጭ ሆንከው አምላካችን ሆይ ህዝብህን እንድትባርክ ርስትህን እንድትባርክ ወገንህን እንድትባርክ ስምህን የሚጠሩትን ሁሉ እንድትባርክ ተስፋ ያደረጉህን እንድትባርክ ወደ አንተ የሚማልሉትን ሁሉ እንድትባርክ በጥዋትና በማታ የሚጠሩን ሁሉ እንድትባርክ ዛሬ በልዩ በረከት ወደ ህይወታችን ወደ ኑሯችን ወደ ትዳራችን ወደ ጉዳያችን ወደ ራያችን ወደ አገልግሎታችን እንድትገባ ጌታ ሆይ እንለምናለን። ሁሉን የምትይዝ ሁሉንም የምትገዛ እግዚአብሔር ሆይ በመወገሳዊው ቃል በመካከላችን ተመላለስ። ልባችንን ስሜታችንን ፈቃዳችንን የሰራ አካላችንን ሁሉ አንተ ወረሰው። አየሩ ዛት ሁሉ ለክብር ይገብር። አምላካችን ንጉሳችን መጠጊያችን እግዚአብሔር እጅግ ጥበበኛው እጅግ አዋቂ ሆንከው በዘመናት ሁሉ ለቅዱሳን ቅዱሳን ይሆኑ ዘንድ የሰጣቸው ኃጢአተኞችን ያነጻቸው
ለደምባሮች የመረጥክላቸው ጌታ አንተ ነህ። በእኛም ይሁን አንተ ይፈቅድከው አንተ ይመረጥከው ይሁንልን። እርሱ ብሏልና ሆኖ እርሱ ማዟልና ተፈጠሩ የተባለልህ ጌታ ያልከው የሚሆንልህ ያዘዝከው የሚፈጠርልህ ልዑል በሕይወታችን ይሁን በል። ካልከው ጋራ የሚስማማ ልብና መንፈስ ይሁንልን። ምንም ነገር ጥያቄ እንዳይሆንብን ፈቃድ መልስ ይሁንልን። አምላካችን እግዚአብሔር ሆይ የሕይወት መነሻና ምንጭ የምትሆን በራስህ ሕላዊ የምትኖር ለመኖራችን ግን በሕላዊ ያስደገፍከን ጌታ ካንተ ለመማር የዙፋንን ስልጣን የእጅህን በረከት ለመቀበል ሰውነታችንን የተገባ ሆኖ አላገኘነውምና አቤቱ ሆይ በክቡር ደምህ ጠበን። አንተ የዘላለም እውነት ነህ። አንተ የማትጠፋ ብርሃን ነህ። አንተ ፍቅር የማያረጅ ወዳጅ ነህ። በበጎ በረከት ደስ ያሰኘህን አምላክ በእውነት እናመሰግናለን። መሪያችን አንተ ነህ፣ እረኛችንም አንተ ነህ። እስከ ጽዮንም የምታደርሰንም ፊታውራሪያችንም አንተ ነህ። አንተን ተከትሎ የጠፋ አንተን ተከትሎ የሳተ አንተን ተከትሎ የሞተ ማንም የለም። በእውነት የሕይወት ግብ ነህና እናመሰግናለን። ሚስጥርህን በረከትህን ማስተዋልህንና ምክርህንም እንድትልክልን ዘመናችን ካንተ የተነሳ እንዲባረክ አቤቱ ሆይ እንለምንሃለን። አያሌ ሆነውን ያንተን ሐሳብ ከጸባዖት እንድትልክልን የሰውን ሁሉ ሐሳብ አሸንፈ ያንተ ሐሳብ በሕይወታችን በአገልግሎታችን በኑሯችን ጸንቶ እንዲቆም አቤቱ ሆይ እንማልድሃለን። ጌታ ሆይ በዚህ በክፉ ዘመን ጨለማው በበረታበት አንተ መልካም አምላክ ስለሆንክልን በጨለማው ላይ ይብራ ያልክ ዛሬም ደግሞ በጨለማችን ላይ ባለማወቃችን ላይ በስህተታችን ላይ ጌታ ሆይ በዘመኑ ላይ ደግሞ ብርሃንን ስለምታበራ እናመሰግናለን። ጌታ ሆይ አንተ ካረዳህን ብርሃንህን ካላበራ ዋን ስላንተ ስለራሳችን ዋን ስላንተ በዙሪያችን ስለሚደረገው ምን ማወቅ እንችላለን? እባክህ በብርሃን ተገናኘን። በአንዱ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጸላንት ይገባል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሁን ዛሬም ዘወትርም ለዘላለሙ አሜን።